ሚስት በአስር ዓመት ትዳሯ ላይ አሳዛኝና አስገራሚ ክህደት ፈጸመች። ሚስት በአስር ዓመት ትዳሯ ላይ የፈጸመችው አሳዛኝ ክህደት ምንድን ነው? የአሳዛኙ ክህደት መጨረሻስ ምን ሆነ የሚለውን ነው የምትነግረን። እስቲ ቀጥል። እስካሁን በዚህ ድርጊት የተነሳ እስካሁን ካጋጠሙት ድርጊቶች ወጣ ያለና ሊደረግ ቀርቶ ለማሰብ የሚከብድ ነው ተብሏል። ይህ የሆነው ታሪክ ወይ የሆነው ድርጊት እዚሁ በመዲናችን አዲስ አበባ ከተማ የካ ክፍለ ከተማ ውስጥ ነው የተፈጸመው። ይሄ ድርጊት ከሌሊቱ 6 ሰዓት ከሩብ ላይ ማለት ነው። በዚህ ቦታ ላይ የምትኖር አንዲት ሴት ልክ 6 ሰዓት ከሩብ ሲል ጩኸት ታሰማለች ይላሉ የአካባቢው ነዋሪዎችና የፖሊስ ምንጮች። ጩኸት ወደ ሰሙበት አካባቢ ፈጥነው የደረሱ ሰዎችም ከእሷ ቤት ገብተው ምንሽ፣ ምን ተፈጠረ፣ ምን አጋጠመሽ ሲሉ ጥያቄ ያቀርባሉ። እሷም በመደናገጥና በማልቀስ ሁኔታ ቤቷ ቀድሞ ለደረሱ ሰዎች ማንነታቸውን የማላቃቸው ሰዎች ባለቤቴን አፍነው ወሰዱት ስትል ትናገራለች። ይህንን የሰሙ የአካባቢው ሰዎችም በሁኔታው በጣም ይደናገጣሉ፣ ለፖሊስም ያሳውቃሉ። ፖሊስም ሲመጣ ልክ ለጎረቤቶቿ ጩኸቷን ሰምተው ለመጡ ሰዎች ያንኑ ትናገራለች። ቤቴ ገቡ፣ ቁጥራቸው 4 ይሆናሉ፣ ባለቤቴን አፍነው ወሰዱት ስትል ለፖሊስ ቃሏን ትሰጣለች። ፖሊስም ጉዳዩን ሰምቶ ምርመራ ይጀምራል። ይህ ከሆነበት 300 ሜትር ርቀት ላይ ግን ባለቤቷ በስለት ተወግቶ በሚዘገንን ሁኔታ ሕይወቱ አልፎ ያገኘዋል። የዚህን ድርጊት ፈጻሚ ለማወቅ እንቅስቃሴ ይጀምራል ፖሊስ። እናም የፖሊስ የመጀመሪያ ተጠርጣሪ ሁለታችሁ አብራችሁ ከተኛችሁ ስለዚህ አንቺ ልትሆኚ ትችያለሽ ብሎ ፖሊስ ሚስትን በቁጥጥር ስር አውሎ ምርመራ ማድረግ ይጀምራል። በፖሊስ የመጀመሪያ ምርመራ ወቅት ሚስት ላይ ምንም አይነት ማስረጃ ሊገኝ አልቻለም። በኋላም ፖሊስ ወደ መኖሪያ ቤቷ በማምራት የተለያዩ ምርመራ ዘዴዎችን ተጠቅሞ መመርመር ይጀምራል። የዚህን ጊዜ ባልና ሚስት ተኝተው የነበሩበት አልጋ ላይ ደም ይመለከታል። ፖሊስ የተመለከተው ደም ላይም ጥርጣሬ ይገባውና ምርመራውን ያሰፋል። ይሄ ደም ከየት መጣ፣ ምንድን ነው ሲል ሚስትን ይጠይቃል። ሚስት ግን የዋዛ አልነበረችም። ሴት ነኝ፣ የተፈጥሮ ግዴታ ነው፣ ስለዚህ ደምቻለሁ ስትል ለፖሊስ ምላሽ ትሰጣለች። ፖሊስም በምላሿ ይረካና ያሳምነውና የምርመራ አቅጣጫውን ወደ ሌላ ያዞራል። እሺ እዚህ ቤት ትራስ ነበረ፣ ምን ላይ ነው የምተኙት? ትራስ የላችሁም ወይ ሲል ጥያቄ ያቀርባል። አሁን ትራስ የለንም ስትል ምላሽ ትሰጣለች። ከዛም ከቤቷ ወጥቶ ፖሊስ አካባቢው ላይ አሰሳ ያደርጋል። አካባቢው ላይ አሰሳ ሲያደርግ ግን ደም የነካው ትራስ ያገኛል። የዚህን ጊዜ አሁንም ተጠርጥ ዋና ድርጊት ፈጻሚ ሚስት ናት ብሎ ፖሊስ እሷን በተለያዩ የምርመራ ዘዴዎች መመርመርና መጠየቅ ይጀምራል። በኋላ ሚስት ድርጊቱን እንደፈጸመች ትናገራለች። አንቺ ልትፈጽሚው አትችይም ብቻሽን፣ ስለዚህ ሌሎች ሰዎች አብረውሽ ይኖራሉ፣ እነሱንም ልትነግሪኝ ይገባል ብሎ ፖሊስ አፋጦ ይዛል እና ጉዳዩን እንዴት እንደፈጸመችም በዝርዝር እንድትናገር ያደርጋል። ባለቤቷ ለ10 ዓመት ያህል አብረው ሲኖሩ ልጅ አልነበራቸው። ስለዚህ 10 ዓመት በሰላም በፍቅር የኖሩት ተሾመ ደስ የተባለ ባለቤቷ ነው። እሷ ረዳት ሳጅን አስናቀች ጌታቸው ትባላለች። 10 ዓመት ያህል ሲኖሩ መጠነኛ አለመግባባትና ቅራኔ ይፈጠራል። ይህ መጠነኛ አለመግባባታቸውና ቅራኔያቸው እስከ መጨረሻው እስከ ሕይወት ፍጻሜያቸው ድረስ አብሮ ነበረ። በኋላ ግን ከዚህ ነገር መውጣት ፈልጋለሁ ትልና ሚስት ታስባለች። የመጀመሪያ የመጣላት ሀሳብ ፍቺ ይሆናል፣ ባሏን ለመፍታት የ10 ዓመት ባሏን። በኋላ ግን አንድ ነገር ጭንቅላቷ ላይ ይመጣል ይላሉ ፖሊሶች። ምንድነው ይሄ? ሚስት በውርስ መልክ ያገኘችው ሰፊ መሬት ነበረ። ይህንን ሰፊ መሬት ከባሏ ብትፋታ ይካፈለኛል የሚል ሀሳብ ይመጣላታል። ስለዚህ እሱ እንዳይካፈለኝ ምን ማድረግ ነው ያለብኝ ብላ ታስብና ለምን ሰዎች ቀጥሬ አላስገድለውም ብላ ታስባለች። ከዛም 3 ሰዎችን ታገኝና እነዛን ሰዎች ባሏ እንዲያስፈራሩላት
ትነግራቸዋለች። እንደሷ አገላለጽ እንደ ፖሊስ የምርመራ መዝገብ ሁኔታ ከሆነ ማለት ነው። ስለዚህም ከነዚህ ሰዎች ጋር ትነጋገርና የባሏን ህይወት እንዲያጠፉላት ትስማማለች። ገንዘብም ይሰጣቸዋል። ስለዚህ እነዚህ ሰዎች ለሊት እንመጣለን፣ ቅድም ከላይ በጠቀስኩት ቀን እንመጣለን፣ የውጭውንም በር የራስሽንም በር እንዳትዘጊ ሲሉ ይነግሯታል። ባል ከስራ ደክሞት መጥቶ ጧ ብሎ ተኝቷል። 6:15 ሲል እነዛ ሰዎች ይመጣሉ። ሁለቱም ተኝተዋል። ሚስት እንቅልፍ አልወሰዳትም፣ ባል ግን እንቅልፍ ወስዶታል። ከገቡ በኋላ እዛው ቤት ውስጥ ተዘጋጅቶ በነበረ ቢላዋ ባልን ተኛበት ሆዱ ላይ በመውጋት ህይወቱ እንዲያልፍ ያደርጋሉ። ህይወቱ ካለፈ በኋላም ተሸክመውት በመውጣት ጫካ ውስጥ ሲደርሱ እሷ ጩኸት ታሰማለች። የእሷን ጩኸት ሲሰሙ እነሱም ያንን አስክሬን ጥለውት ይሮጣሉ። ከዛ በኋላ ነው እንግዲህ ፖሊስ ደርሶ ይህ አሁን የነገርኳችሁ ታሪክ እንዴት እንደተፈጸመና እንዴት እንደሆነ ሊያውቅ የቻለው ማለት ነው። በጣም ያሳዝናል።